እሺ አሁን ቀጥለ የምናየው ደግሞ እስካሁን ያየናቸውን ዳታ ስትራክቸሮች ከአንዱ ወደ አንዱ እንዴት ኢንተርቼንጅ እንደምናደርግ እና ዳታይፓቸውን እንዴት እንደምንቀይር ነው የምናየው። ቀላሉ ከተፕል እንጀምር። ወደ ተፕል ለመቀየር የምንጠቀመው ፈንክሽን ተፕል የሚለው የራሱ ፈንክሽን ነው፣ ቢልት ዩኒየን ፈንክሽን። እዚህ ጋር የምታቸው ሁለት ቫሪያብሎች አሉ። አንደኛው ስትሪንግ ነው፣ አንደኛው ደግሞ ሊስት ማለት ነው። ይህን ስትሪንግ እንዴት ወደ ተፕል እንቀይረዋለን የሚለውን ለማየት ኤክስ ኢኳል ቱ ተፕል ኤክሰሳይን ተፕል ኤስ ካላችሁት ምን ያደርገዋል? ኤስ ላይ ያሉት ኤሌመንቶች እያንዳንዱ ለየብቻ በታት ነው ተፕል ውስጥ ያስቀምጣቸዋል። እዚህ ምታቱ ስትሪንግ ውስጥ ምን ያህል ኤሌመንት አለ ከተባለ ወደ 12 ኤሌመንቶች አሉ፣ አንድ በአንድ ካራክተሮችን ስቆጥሯቸው ማለት ነው። ስለሆነ ኤክስ ላይ ምን ይናል ማለት ነው፣ ሁሉም ኤሌመንቶች ለየብቻ ተበታት ነው እዛ ተፕል ውስጥ ይቀመጣሉ። ሊስቱም ተመሳሳይ ነው። ሊስት ውስጥ አራት ኤሌመንት አለ፣ አራቱ ኤሌመንት ራሳቸው ተበታት ነው ምን ውስጥ ይቀመጣሉ፣ ወደ ተፕል ቼንጅ ይደረጋሉ ማለት ነው። ሊስቱ ወደ ተፕል፣ ስትሪንጉም ወደ ተፕል፣ መጠናቸው በዛው ልክ ሳይነካ ማለት ነው። እስቲ ቼክ እናደርግ። ፕሪንት ኤክስ ፕሪንት ዋይ። ኤክስ እና ዋይን ፕሪንት ስናደርጋቸው የምናያቸው እዚህ ጋር ምን ሄሎ ወርልድ የሚለው እያንዳንዱ ኤሌመንት ማለት ነው፣ አንድ በአንድ ኤሌመንቱ ለየብቻ ተበታትኖ ነው ምን ውስጥ የገባው፣ ወደ ሊስት ውስጥ የገባል፣ ወደ ተፕል ውስጥ የገባል። ሊስቱን የምታዩት እንደዛ። እስቲ ሊንግዛቸውን እናምጣ። ፕሪንት ሌን ኦፍ ኤክስ፣ የኤክስ ሊንግ ስንት እንደሆነ እንደው፣ እንደገና ደግሞ ሌን ኦፍ ዋይ፣ የዋይንም ሊንግዝ እንያቸው ስንት እንደሚሰጡ እናያለን። የኤክስ ሊንግዝ 12 ነው ያው የሚታዩት ማለት ነው። የስትሪንጉ ሌንግዝ 12 እንደነበረ ካራክተሩ እዚህ ጋም ተበታት ነው ለየብቻ ነው የሚቀመጡላቸው 12 ነው። የሊስቱም አራት ነው የነበሩት፣ አራቱ ወሬት ወደ ተፕል ቼንጅ ተደረጉ ማለት ነው። በዚህ ሰዓት ግን ኤሳችን ወደ ተፕል ተቀየር ሲባል ኤሱ አይነካም፣ የሱ ታይፕ ራሱ ነው የሚቀመጥላችሁ። ፕሪንት ኤስ ብትሉት ኤስ የሚወጣላችሁ ማን ነው? ስትሪንግ ነው ማለት ነው። ኤሱ ስትሪንጋችሁ ነው የሚወጣው። ቼንጅ ይደረጋል ስንል ምን ማለት ነው? ኮፒ አድርገን ኤሳችን ወደ ተፕል ይቀየራል ማለት ኤክሳችን ነው ተፕሉ የሚይዘው እንጂ እሱ አይነካም። እሱ እዛው ላይ ነው የሚቆየው ማለት ነው። ሊስታችንም አይነካም፣ ራሳቸው ይቀመጣሉ። ግን ኤክስ እና ዋይ የሚባሉ ሁለት ቫሪያብሎችን አሳይን ስላደረግን ኤክስ እና ዋይ ተፕል ይሆናሉ። ኦሪጂናል የነበሩት ኤስ እና ኤል ግን የራሳቸውን ታይፕ ይዘው ነው የሚቆዩት ማለት ነው። ሶ ኮንቨርት እናደርጋለን ስንል ምን ማለት ነው? ኮፒው ነው ወደዛ የሚቀየረው እንጂ ኦሪጂናሉ አይነካም። ወደ ተፕል የምንቀይርበት ሜተር ተፕል የምትለዋ ፈንክሽኗ ብቻ ነች ማለት ነው። ቀጥሎን ደግሞ ወደ ሊስት እንዴት እንደምንቀይር እንይ። ወደ ሊስት እንዴት እንደምንቀይር ለማየት ሊስት ላይ ወደ ስድስት አካባቢ ስቴፖች አሉ። ወደ ሊስት ለምንቀይርባቸው ማለት ነው። ከላይ የምታቸው ሶስት ቫሪያብሎች አሉ። ኤስ ማለት ሄሎ ወርልድ የሚል ስትሪንግ ይዘዋል። ቲ የምንለው አራት ኤሌመንቶችን የያዘ ተፕል ነው። እንደገና ደግሞ ዲክሽነሪ አለ ማለት ነው። ሶስት ኤሌመንት የያዘ ይሄ ዲክሽነሪ። እሺ ወደ ሊስት እንዴት እንደምንቀይር እንይ። ሊስት ኦፍ ኤስ ከቅድሙ ጋር ተመሳሳይ ነው። ተፕል ኦፍ ኤስ ስንል እያንዳንዱን ኤሌመንት በታት ነው ተፕል ውስጥ ነበር ያስቀመጠው። አሁን ደግሞ ሊስት ኦፍ ኤስ ካላችሁት እያንዳንዱ ኤሌመንት በታት ነው ሊስት ውስጥ ያስቀምጠዋል። ተመሳሳይ ነገር ነው። ሊስት ኦፍ ቲም ካላችሁት ቲ ደግሞ ምንድን ነው? ተፕል ነው። አራት ኤሌመንት ያለው ተፕል። አራቱን ኤሌመንት ተፕልነቱን ወዴት ነው ቼንጅ የሚያደርገው? ወደ ሊስት ቼንጅ ይደረጋሉ ማለት ነው። በአሁኑ ሰዓት ኤስ እና ቲ ምንም ቼንጅ አይደረጉም። ኤስ እና ቲ አይቀየሩም፣ ታይፓቸው እዛው እንዳለ ነው። ግን ኤክስ እና ዋይ የሚባሉ ሁለት አዲስ ሊስቶች ክሬት ይደረጋሉ ነው። ሊስት ነው አዲስ ክሬት የሚደረገው እንጂ እነዚህ ታይፓቸውን አይቀየሩም። እሺ እዚህ ጋር ደግሞ እንምጣ። ዜድ ኢኳል ቱ ኤስ ዶት ስፕሊት። ኤስ ማለት እዚህ ጋር የምናየው ስትሪንግ ማለት ነው። ምን ያደርገዋል? ስፕሊት ማለት በስፔስ በስፔስ የተለዩ ሁለት በስፔስ ነው የሚለያቸው ማለት ነው። እዚህ ጋር በስፔስ የተለየ ሁለት የተለያዩ ስትሪንጎች አሉ። ሁለቱን ስትሪንግ ምን ያደርጋቸዋል? ለየብቻ ክሬት አድርጎ እዛ ሊስታችን ውስጥ ነው የሚያስቀምጠው። እስቲ ረን ስናደርገው አውትፑቱ እናየዋለን። እዚህ ጋር እያናቸው ሶስቱ ቅድም ስለ ዲክሽነሪ ስናይ በደንብ ያየነው ፓርት ነው። ኪስ ካልም እንደሚሆነው ዲ ማለት ያው ዲክሽነሪ ነው። ዲ ዶት ኪስ ካልን እዛ ውስጥ ያሉትን እያንዳንዱን ኪ በታት ነው አንድ ሊስት ውስጥ ነው የሚያስቀምጥልን። ኪውን ብቻ ወስዶ ሊስት ክሬት ያደርግልናል ማለት ነው። ቫሊዩ ስም ካላችሁ ያንን ቫሊዩ ውስጥ ያሉትን ቫሊዎች ወስዶ አዲስ ሊስት ነው ክሬት የሚያደርግልን። ቫሊዎቹን ብቻ ሰብስቦ አዲስ ሊስት ክሬት ያደርጋል ማለት ነው። አይተም ካልን ደግሞ ኪና ቫሊዩ ፔር ፔር እያደረገ አዲስ ሊስት ነበር ክሬት የሚያደርግልን። ስ እዚህን አውትፑታቸውን እኒ አውትፑትን ስናየው ሊስት ኦፍ ኤስ ካልን ኤስን ብቻ በታት ነው እዚህ ጋር የምታዩትን እያንዳንዱን ካራክተር ላይ የብቻ በታት ነው አስቀምጧቸዋል። ተፕሉንም ወደ ሊስት ሲቀይር አራቱንም ኤሌመንት ሊስት ውስጥ ነው ያስቀመጣቸው። ስፕሊት የሚለውስ ምን ነበር ያለው? ስፕሊት ማለት በስፔስ ስፔስ የተለያዩ ስትሪንጎችን ሰብስቦ አንድ ላይ የሚያስቀምጥ ማለት ነው። አሁን ሄሎ የሚለው አንድ ራሱን የቻለ አንድ ኤሌመንት ነው በዚህ ጋር። ወርልድ የሚለው ደግሞ ሌላ ማለት ነው። እስቲ ኤግዛምፕሉን ቀይረው። ሄሎ ስቱደንት ኢናስቱ። አሁን አጠቃላይ በስፔስ በስፔስ የተለያዩ ስንት ኤሌመንቶች አሉ? አራት ማለት ነው። አራቱን በታት ነው የሚያስቀምጥላቸው። ሄሎ ራሱን የቻለ አንድ ነው። ስቱደንት የሚለው ሁለተኛው ይሆናል። ኢን የሚለው ሶስተኛው ይሆናል። አስቱ የሚለው አራተኛው ይሆናል ማለት ነው።
አራት የተለያዩ ስትሪንጎችን ክሬት ያደርግና እነሱን ሊስት ውስጥ ያስቀምጣቸዋል። የሚለያየው በማን ነው? በስፔስ የተለዩ ማለት ነው። እሺ ይሄ ወዴት ለመቀየር ነው? ወደ ሊስት ለመቀየር የምንጠቀምባቸው ይህንን ነው ማለት ነው። እሺ እስቲ እዚህ ጋ ያለውን ቼንጅ እናድርግና ይህንን ይት 44 የምንላት እዚህ ጋም ቫሉ አለ፣ እዚህ ጋም ቫሉ አለ። ዲ ዶት ቫሉ ስንለው ይሄ 44 ይደገማል ወይስ አይደገምም የሚለውን እንየው። እዚህ ጋ እንደምታዩት 44ን ሁለቴ ነው የጻፈው። ቫሉ ቢደጋገሙ ወደ ሊስት ቼንጅ ስታደርጉት የተረገሙን ያህል ጊዜ አምታችሁ ቁጭ ታደርጉታላችሁ ነው። ተደግሟል ተብሎ ለብቻ እንዲቀመጥ አይደረግም። ምን ይደረጋል? ቢደጋገም አምታችሁ ነው የምታስቀምጡት። ይሄ ወደ ሊስት የቀየርንባቸው ሜተዶች ናቸው። ወደ ስትሪንግ ደግሞ እንዴት ነው የምንቀይረው? ወደ ስትሪንግ ለመቀየር አራት ናቸው። እነሱም በጣም ሲምፕል ናቸው። እዚህ ጋር እንደምታቸው አራት የተለያዩ ቫሪያብሎች አሉ። ኤስኤስ የምንለው ሊስት ነው። ይሄ ሊስት ደግሞ ሁለት ስትሪንጎችን የያዘ። ቲ የምንለው አራት ኤለመንት የያዘ ተፕል ነው። ሊስትም አራት ኤለመንት የያዘ ተፕል ነው። ሶስት ኤለመንት የያዘ ደግሞ ዲክሽነሪ ያለን ማለት ነው። ኤክስ ኢዝ ኢኳል ቱ ስትር። ስትር የምንለው ወደ ስትሪንግ የምንቀይርበት ሜተድ ነው ማለት ነው። ቢልት የሆነ ፈንክሽን ነው። ስትር ኦፍ ቲ ካላችሁት እዚህ ጋር ያለውን ተፕል ራሱን ምንም ሳይቀይር ኮቴሽን ውስጥ ያስገባዋል። ብራኬት፣ ኮማ፣ ምን ሁሉ ነገር ሳይቀር ነው ምን ውስጥ የሚገባው? ኮቴሽን ውስጥ የሚገባው። ሊስቱንም ዲክሽነሪም ሶስቱንም ወደ ስትሪንግ ስትቀይሩ ምን እንደሚያደርገው ማለት ነው። ተፕል፣ ሊስትና ዲክሽነሪ ወደ ስትሪንግ ከተቀየረ ሙሉ በሙሉ ኮቴሽን ውስጥ ነው የሚገቡት ማለት ነው፣ ምንም ቼንጅ ሳይደረግ። ጆይን የሚለውን ደግሞ እንየው። እሺ ቅድሚያ ስቴንረን አድርገን ምን እንደሚሰጠን እንይ። እዚህ ጋር የምታዩትን ተፕሉን ራሱን ነው ወዴት? ወደ ስትሪንግ የቀየረው። የዚህ ዳት ታይፕ አሁን ስትሪንግ ሆኗል ማለት ነው። ያው ኮቴሽኑ ፕሪንት አይሆንም እንጂ ይሄ ምን ሆኗል? እዚህ ጋር የምታዩት ወደ ስትሪንግ ተቀይሯል። እሱም በቀላሉ ለመረዳት ዜዳችን ምንድን ነው ብያለሁ። ዜዳችን ስትሪንግ ኦፍ ዲ ነው ያለው። ይህንን ዲ ነው ወደ ስትሪንግ የቀየር ነው። ወደ ስትሪንግ ሲቀየር ኮቴሽን ውስጥ ነው የሚገባው። ፕሪንት ዜድ ስንለው ያው እሱ ወጥቷል። እዚህ ጋር መተን ሌንግዝ ኦፍ ዜድ፣ እስቲ ሌንግዙ ስንት እንደሚሆን እኔ ሌንግዝ ስንት ነው? እዚህ ጋር የምታዩት የዚህ ሌንግዝ ከተባለ እያንዳንዱን ቁጠሩ። ይሄ ስትሪንግ ስለሆነ እያንዳንዱ ካራክተር ነው የምንቆጥረው። ከሊብሬሱን አንድ፣ ችኛውን ሁለት፣ ቁጥሩን፣ ኮማውን፣ ሰሚኮለን፣ ኮለን እያር እያንዳንዱ ነው የምንቆጥረው ማለት ነው። ኮቴሽኑን ጨምሮ ማለት ምንም ሳይቀር እያንዳንዱ ካራክተር ብቆጥሩ ከዚህ ከዚህ ያለ ስፔሱንም ጨምሮ ስቆጥሩ 36 ይሰጣቸዋል። 36ቱ የምኑ ነው? ስትሪንጉ ሌንግዙ ማለት ነው። ሶ ሌንግዝ ኦፍ ዜድ ስትሉት ምኑን ነው የሰጣችሁ? አጠቃላይ ስትሪንጉ። ፕሪንት ሌንግዝ ኦፍ ደብሊው ብትሉትስ ምን ነበር? የዲክሽነራችሁ ሌንግዝ ስንት ነው የሚመጣው? የዲክሽነራችን ሌንግዝ 3 ነው። እዚህ ጋር ምንየው ማለት ነው። ይሄ ዲክሽነሪ 3 ኤለመንት ነው የያዘው፣ ግን ወደ ስትሪንግ ከተቀየር እያንዳንዱ ካራክተር ስለምቆጥሩ ሌንግዙ በጣም ነው የሚጨምረው ማለት ነው። ታይፕ ኦፍ ዜድ፣ ታይፕ የሚለው ምን ነበር? ፈንክሽኑ የሰጣችሁትን ፈንክሽን የሰጣችሁትን ቫሪያብል ምን ታይፕ እንዳለው ነው የሚነግራችሁ። እዚህ ጋር እንደምታዩት ታይፑ ኤስቲአር ስትሪንግ ነው ማለት ነው። ታይፕ ኤስቲአር ብሎ እየነገራችሁ ስለሆነ ወደ ስትሪንግ ቼንጅ ሆኗል ነው። ቀጣዩ ጆይን የምትለዋ ፈንክሽን ነች። ጆይን የምትለዋ ከስፕሊት ጋር ተቃራኝ ነው። ቅድም ስፕሊት ምን ነበር ያደርግ ነው? ስፕሊት ስንለው የነበረውን ስትሪንግ በስፔስ ስፔስ በታት ነው ሊስት ውስጥ ነበር ክሬት ያደረግ ሊስት አዲስ ሊስት ነበር ክሬት ያደረግልኝ። አሁን ደግሞ ሊስት ውስጥ ያሉትን እያንዳንዱ ስትሪንግ ሰብስቦ ወደ አንድ ጆይን አድርገን ወደ አዲስ ስትሪንግ መፍጠር ማለት ነው። አሁን እዚህ ጋር ስንት ኤለመንት አለ? ይሄ ሊስት ላይ ሁለት ኤለመንት አለ። ሁለቱን ኤለመንት ምን ማድረግ ነው? ጆይን ነው የምታደርጉት ማለት ነው። ጆይን ኦፍ ኤስኤስ ነው ያላችሁት። ኤስኤስ ማለት ያው ይሄኛው ሊስት ነው፣ ውስጡ ሁለት ስትሪንጎችን ይዟል። ጆይን ስታደርጉ ግን በምን እንደምታደርጉት ነው እሱ ነው እዚህ ጋር የምትጽፉት። ስፔስ ካደረጋችሁለት ጆይን የሚያደርገው በምንድን ነው ማለት ነው? በስፔስ ነው ጆይን የሚያደርገው ማለት ነው። እዚህ ጋር እንደምታዩት ሄሎ ወርልድ፣ ሄሎ እና ወርልድን በስፔስ ለያይቶ ነው ያስቀመጣቸው። እሺ አት ብትሉትስ? አት ብትሉት ደግሞ ምን እንደሚያደርገው ሲሰበስብላችሁ በአት ነው ሰብስቦ አንድ ላይ የሚያስቀምጥላችሁ። እዚህ ጋር እንደምታዩት ሄሎ አት ወርልድ፣ ሁለቱን ጆይን ሲያደርግ መሀላቸው ምን ላስቀምጥ ነው ባጭሩ? እዚህ ጋር መጀመሪያ ላይ የምትጽፉት መጀመሪያ ላይ እሱን ትጽፋላችሁ። ቀጥሎ ዶት ጆይን ብላችሁ ከሰጣችሁት እዚህ ጋር በሰጣችሁት ካራክተር ላይ ዲፔንድ ነው። እንዲህ ካላችሁት ምንም ስፔስ አልሰጣችሁትም፣ አንድ ላይ ነው የሚሰበስባቸው ማለት ነው፣ ያለ ምንም ስፔስ። እዚህ ጋር ደግሞ ኮማ ብታደርጉ በኮማ ኮማ እየለየ አንድ ላይ ሰብስቦ ያስቀምጣችኋል። ሄሎ እና ወርልድን አንድ ላይ ነው የሚያስቀምጣቸው ማለት ነው። እስቲ ቅድም ያየ ነው እኔ ሄሎ ስቱደንት ኢናስቱ የሚለው ይህንን ይወስድ ሄሎ ስቱደንት ኢናስቱ የሚለውን ጆይን ስናደርገው ምን እንደሚሰጠን፣ ሄሎ ኮማ ስቱደንት ኮማ ኢን ኮማ አስቱ ማለት ነው። ኮማ ለምን እንዲያደርገው? እዚህ ጋር ጆይን እንዲያደርግ ኮማ ስላል ነው ማለት ነው። ስፔስ ብቻ ብንለው ደግሞ በስፔስ ለያይቶ ያስቀምጣቸዋል። ሄሎ ስቱደንት ኢን አስቱ ስለሆነ የፈለጋችሁትን ካራክተር እየሰጣችሁት በሰጣችሁት ካራክተር ነው ጆይን የሚያደርጋቸው። እዚህ ጋር እያናቸው ደግሞ ሶስቱ
ወደ ስትሪንግ ያቀየርንባቸው ተፕሉን ሊንክ ሊስቱንና ዲክሽነሪን ወደ ስትሪንግ ስቀይሩ ቀጥታ ኮቴሽን ውስጥ ነው የሚከታቸው ያለ ምንም እንትን ማለት ነው። ከዛ በኋላ ግን የሊንግዙን ወይም የስትሪንጎቹን ኤሌመንት ለመቁጠር እያንዳንዱን ካራክተር ነው የምቆጥሩት። ኮማ ሊሆን ይችላል፣ ብራኬት ሊሆን ይችላል፣ ከርሊ ብሬስ ምንም ሳይቀር ስፔስንም ጨምሮ ሙሉ መቁጠር ነው። ይሄ ወዴት የምንቀይርበት ነው? ወደ ስትሪንግ ዳታ ታይፕ የምንቀይርባቸው ሜተዶች ናቸው። ስለ ዳታ ስትራክቸር ያለን በዚህ ያልቃል። ቀጣይ ላይ ስለ ግራፊክስ እና ሌሎችን